ሰላም ጤና ይስጥልኝ። እንዴት ናችሁ? ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለስቅለት በዓል አደረሳችሁ። ዛሬ ጄላችሁ የቀረብኩት የጉልባን አዘገጃጀት ነው። እንዳያችሁት ተፈትጎ ተለቅሞ ተጸርቶ የተዘጋጀ ስንዴ አለ። እንዲሁም ደግሞ ባቂላውንም በተመሳሳይ መልኩ የባቂላ ክክ አለኝ ማለት ነው። ያልተቆላ ባቂላ ነው። ትንሽ የታመሰ ቢሆንም ችግር የለውም። ግን በተለምዶ ያው ያልተቆላ ባቄላ ነው የምንጠቀመው ማለት ነው። ከዛ በመጀመሪያ ስንዴውን በደንብ አድርገን ካጠብን በኋላ በከሰል ላይ ያው ረጅም ሰዓት ስለሚፈጅ ማለት ነው፣ ውጭ ላይ በከሰል እያዘጋጀን ነው። ከፈለጋችሁ በጋዝም ሆነ በኤሌክትሪክ ምድጃ መጠቀም ይቻላል ማለት ነው። ድስታችሁ ውስጥ ውሃ እንደፈላ ማለት ነው። ከዛ በቀጥታ ያጠብነውን ስንዴ ማለት ነው ጨምረን ያው እንደ ማንኛውም ጊዜ ንፍሮ ስንቀቅል እንቀቅለዋለን ማለት ነው። ውሃ በርከት አድርጉ ስንዴውን የሚያበስልላችሁን ያክል ማለት ነው። ከዛ ያው ስንዴው ውሃ ይመጣል እና በደንብ አድርጎ ይበስላል ማለት ነው። እንደ አስፈላጊነቱ ጨው መጨመር ትችላላችሁ። አንዳንድ ሰዎች ደግሞ ያው ጨው አይጨምሩም። እኛ ቤት ጨው እንጨምራለን። ከዛ በኋላ እዚኛ ስንዴው ከበሰለ በኋላ ለባቄላው በጣም ብዙ ውሃ አንጨምርም። ትንሽዬ ብቻ ዘለቅ ካለች በቂ ነው። ምክንያቱም ባቄላ ረጅም ሰዓት አይፈጅም ለመብሰል ማለት ነው። ከዛ ቀድም ያያችሁትን የተጠቀሰውን ባቄላ ካጠብኩት በኋላ እዚህ ላይ ጨምርና አንድ ላይ ማስለውና ከስንዴው ጋር አንድ ላይ እንዲዋሃድ ማለት ነው። ከዛ ውሃ አታበዙ፣ እንዲበስል እተዋዋለሁ ማለት ነው። ከዛ ያው እሱ እየተንተከተከ እያለ በማዕከል ታማስላላችሁ ማለት ነው። ምክንያቱም በሁሉም በኩል እኩል ሆኖ እንዲበስልልን ማለት ነው። ከዛ ያው ባቂላ ከጨመራችሁ በኋላ እሱ ረጅም ጊዜ አይፈጅም። በራሱ ሰዓት እሳታችሁ ከታች ሳይበዛ ቀስ እያለ እየተንተከተከ ይበስልልናል ማለት ነው። ይሄ በብዛት ያው በጸሎት ሐሙስ ለታ ይቀቀልና ከዛ የስቅለት ለታ ነው የሚበላው ማለት ነው። በመጨረሻ እንዳያችሁት ይሄ ውሃውን መጦ በደንብ አድርጎ ከበሰለ በኋላ አድሮ በማግስቱ ይሄን ይመስላል ማለት ነው። እና ያው ይሄ በአንድ ቀን ካደረ በኋላ ይሄን ይመስላል ማለት ነው። ደረቅ ያለ ሆኖ ፈርፈር፣ በጣም ፈርፈር ያለ ነገር አይደለም። ሁሉም የተጠባበቀ ነው። እንደዚህ ነው ማለት ነው። በጣም ነው ደስ የሚለው። ያው አሰራሩን የማታውቁ ሰዎች ያው ይሄ ጥሩ እንትን ይሆናቸዋል ብዬ ተስፋ አድርጋለሁ። በመጨረሻ ያው ይሄንን ልንመገበው ካወጣን በኋላ ከፈለጋችሁ ከሚጥሚጣ ጋራ መመገብ ትችላላችሁ ማለት ነው። ይሄንን አሁን ካወጣን በኋላ ቆረጥ ቆረጥ እናደርገውና ወይም ፈትፈት አድርገ ነው ከላይ ሚጥሚጣ ነስንሰን፣ ያው ቡና ተፈልቶ ዳቦ ተቆርሶ እንደዛ ከስግደት መልስ ይሄ ይቀርባል ማለት ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ነገ እንደ ጌታ ፍቃድ ያው ከዚህ በፊትም የጠየቃችሁ ልጆች ስላላችሁ የዶሮ አገነጣጠል እንዴት እንደሆነ ቪዲዮ ይዤላችሁ ቀርባለሁ። ለማንኛውም እስከምንገናኝ ድረስ በጣም አመሰግናለሁ። ቅድም ያው እንኳን አደረሳችሁ ብያለሁ ለስቅለት በዓል። ከዛ በኋላም ደግሞ ትንሳኤ ይመጣል። እንዲሁም እንኳን አደረሳችሁ፣ መልካም የትንሳኤ በዓል ይሁንላችሁ። አመሰግናለሁ። ቻው።